ይከጥል ይከጥል ሊቆሰው ይከጥል ተበር የተካነው ይከጥል ከፊት ሆኖ ይምራን ይከጥል እኛን ከተለው ከብል ጋር ጉዞ አልጠገብን። ሰበር ዜና። የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ የሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሰበር ዜና። የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ የሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ የሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚሁ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሰበር ዜና። ነበር አፈጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን። ሰበር ዜና። ነበር አፈጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን። ሰበር ዜና። ነበር አፈጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን። ይከጥል ይከጥል ሊቆሰው ይከጥል ተበር የተካነው ይከጥል ከፊት ሆኖ ይምራን ይከጥል እኛን ከተለው ከብል ጋር ጉዞ አልጠገብንምና አሁንም ይከጥል ይምራን እንደገና።